ባል እና ሚስት የሚያባላ ድግምት ላይ ወላይ ተደርጓል። ገንዘቧን ወደ ታች ስራዋን ወደ ታች አንተ ድግምት ምን አረካት? ተለበ ተለበ ተሎ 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 ንገረኝ ፈጠን ፈጠን ምን አረካት? አቃጠልከኝ። ምን አረካት እሷን? ተሎ እጄን ወይ ወይ ትዳሯን ምን አረከው? ንገረኝ ተሎ በል። አበላሸውት አበላሸው ወይ አበላሸው ምክንያት መጣብኝ። ትዳሯን መጣብኝ። እሺ እንዴት አበላሸዋለሁ? እንዴት አበላሸው? አጋድላቸዋለሁ። ታጋድላቸዋለሁ? አዎ። እርስ በርስ? አዎ። የት ነው ያባረርከው አሁን ባሏል? ወዴት ወሰርከው ባሏል? ለየዋቸው። ለየዋቸው? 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 አዎ። የት ሆናችሁ ነው ይሄንን የምትሰሩት? ከየት ነው የተላካችሁት? ደብረ ዘይት። ከደብረ ዘይት? ደብረ ዘይት የተላካችሁት? እንዳሰራ። ምን አርኩ ተብሎ ተላካችሁ? እንዳሰራ እንዳሰራ? አዎ። ትዳር እንዳይሆንላት? አዎ። ማን ይላካችሁ? እንዳሰራ። ማን ይላካችሁ? ትዳር እንዳሰራ። ማን ይላካችሁ? ጓደኛ። ጓደኛዋ ማነች እሷ? ተረበል። ማነች እሷ? ንገረኝ። ንገረው። ንገረኝ። ማነች እሷ? ማነች እሷ? ንገረኝ። አረከኝ እኮ አንተ። ማነች? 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 አንተ ክፉ። ማነች እሷ? ማነች? ንገረኝ። አቃጠልኩ። ተናገር። አቃጠልከኝ እኮ። ኧረ አቃጠልከኝ። ሳት በል። ትገቡ እንደገና። ማን አንተ? ተናገር። የጓደኛዋ የትዳር ጠላት። ጠላት እኮ ነው ያረኳት። አሃ። ቤቷን እንዳትይዝ። ቤቷን እንዳትይዝ። ቤት ተገዝቶላቸው እንዲጠላት፣ እንዳይኖሩበት፣ እንዳይኖሩበት ቤቱን ጥልት ታርጉት። የገዛ ጓደኛውና ይጠጣበታል እሱ። ማን ነው እሷ? ማናት እሷ? ትግስት። ትግስት ናት። ትግስት። አሃ። እሷ ልካ ነው እንደዚህ ያረጋል። ለእግዚአብሔር ክብር ልልሻ። በጌታ በኢየሱስ ክርስቶስ ስም አሁን ትዳሯ ይመለሳል፣ ገንዘቧ ይመለሳል። አንተ ግን በኢየሱስ ስም ልቀቃትና ኢየሱስ ወልልታ ጨጨባለ። ኢየሱስ ክብር። አሜን። ተነሽ ተነሽ፣ እቴ ነፃ ነሽ። አይዞሽ። ሉክ የት እንዳለች አታውቅም። በኢየሱስ ስም በጌታ በኢየሱስ ስም ጉድ እኮ ነው። በጌታ በኢየሱስ ስም እስቲ እናንተም በኢየሱስ ስም በሉ። ተነሽ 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 ተነሽ፣ ቁሚ ተነሽ። አይዞሽ፣ ኢየሱስ ከአንቺ ጋር ነው። እጅ እኮ ነበረ። አሜን። አይዞሽ፣ ጌታ ደረሰሽ። እህቴ ስሚ ስሚ፣ ይኸውልሽ እህቴ፣ ማነው ስምሽ? ማነው ስምሽ? አንድነት። አንድነት? አቤት። ንግድ ትነግጃለሽ? ስራ አለሽ? ቢዝነስ አለሽ? ሱፐር ማርኬት ነበር። ግን ወደ ታች እየወረድ ነው። ባዶ ነኝ። ባዶ። እና ባልሽ ደግሞ ካንቺ ጋር ከባድ እሳትና ጭድ ሆናችኋል። ወይኔ ስንታይ በቃ ለደቂቃ መቀመጥ አቃተን። አንድ ጋር መቀመጥ አትችሉ። ምንም አንችልም። ሉክ ሉክ፣ ዛሬ የእናንተ ጉዳይ ምን እንደሆነ ማታቁ። በኢየሱስ ስም ጠላቶቻችሁን በእሳት አጋልጣሉ። ዛሬ በኢየሱስ ስም ይጋለጡ። አሜን። እቴ ነገሮች ሁሉ ብትንትን ያለው አንድ ሴት አለች። ትግስት ማነች? አንዴ ተጣለዋት። እሱ ያስተዋወቀኝም ሴት አለች። ማን የምትባል? ትግስት የምትባል። ኤኒዌይስ እህቴ፣ እያንዳንዱ የጠፋው ነገር መልሶ እጅሽ ላይ ይመጣል። አሜን። ባልሽ የትም አይሄድም። አሜን። በጌታ በኢየሱስ ክርስቶስም ያንቺን ባል ጠርቻለሁ። አሜን። ሰይጣን ገብቶ የሰራውን ድግምት እግዚአብሔር አፍርሷል። አሜን። ነፃነሽ። ምስክርነት መጣሽ፣ ተመሰክሪያለሽ። ጌታን እንዲህ እዚህ መጥቶ እንዲቆምና እንደኔ ኢየሱስን እንዲያምን እፈልጋለሁ። ትፈልጊያለሽ? እፈልጋለሁ። አባ እጆቻችሁን አንሱ። በኢየሱስ ስም ድግምቱ ፈርሷል። ባሏ በአስቸኳይ እንዲመጣ ጸልይኩ። ይመጣል። ጌታን አመስግኚ። ጌታ ኢየሱስ ይባርክሽ። ተባረኪ። ደስ እያለሽ ለጌታ ለኢየሱስ ክርስቶስ ክብር ስጡ። አሜን አሜን አሜን። ወያው ምን ልታረጋት ትፈልጋለህ? ፈጠና ንገረኝ። ልከላት ትፈልጋለህ? ባዶ ባዶ ላረጋት። ባዶ ልታረጋት ትፈልጋለህ? ምንም የላትም። ምንም የላትም። ብቻዋን ነው ያገኘዋት። ብቻዋን ያገኛት። ስንት ሆናችሁ ነው ላይዋ ላይ? አሳድጋ ያለቃት። አሳድጋታል። ስንት ሆናችሁ ነው ላይዋ ላይ ያላችሁ? ቁጥራችሁ ስንት ነው? ወዮ ወዮ! ቁጥራችሁ ስንት ነው? ቁጥር ብኖረን ጥሩ
ነው እናንተ ስንት ናችሁ ተወልዳ በሶስት ወራ ነው ያገኘናት በሶስት ወራ ነው ያገኛችኋት አዎ ስንት ሆናችሁ ነው ላይ ገባችሁባት ወዮዮዮ ማነችን ልጅ ይዟት የመጣ ወያ ከሶስት ወር ጀምሮ ገባችሁባት ወይ ተጫወታችሁባት ወይ ነው ወይ ነው ወይ ነው እናዘራዳለን ጉልበቷንም በላለን ትበላላችሁ ከዛ እናባራታለን እሺ ውጪ ሄደች ሁለት አመት ታመጣ አምሳንት ባልሰጠን ይሄው አሁን ባዶ ጆን መንገዱ አስቀይትባት ከዚህ ወደዛ ሶስት ወር ገብታባት ራንድት ማለት ሶስት ወር ጀምሮ ምንሽ ነች አልመልኩኝ አላውቃትም ነበር እሺ አጋጣሚ በረንዳ ላይ ቡና ተሰራ ነበር እኔ ጋ ማለት ነው ከዛ ጓደኛ የሆነች የት ሀገር ሱሉልታ እናትም የላትም አባትም የላትም ማንም የላትም በሶስት ወሯ ነው እናቷ የጣለቻት በሶስት ወሯ ነው መንፈሱ የሶስት ወሯ ነው የገባባት ግን ተጠላ የሆነ ሴትዮ ታሳድጋት ዘመድ ብላ ታስጠጋት ነበር ሴትዮ ጠንቋይ ቤት ሄዳለች እና ጠንቋይ ቤት ነይ ይጄሽ ሊድ ብላት ስትላት ቃልቻ ቤት አትሄጂም ብዬ ከዛ እንዴት ላይ በቢላ ነው ሞጋሽ ትላታለች ሴትዮዋ ሁሌ እሷን ትሰራለች የሰራችሁን ሁሉ አንድ ብር ለራሷ ለቫዝሊን ሳታስቀር ለሴትዮዋ ነው የምትሰጣት ከዛ የማርያም ቀን አባዚ በአራት ቀን በአምስት ቀን ውስጥ ልብስሽን ሰብስበሽ እኔ ጋር ነይ ስላት ልብሷን ሰብስባ እኔ ጋር መጣች ከዛ ዛሬ ይጃት መጣሁኝ እዚህ እሷንና ይቺኛው ይቺ ደግሞ መስማት አትችልም ሁለቱን ይጀመጣው ሚገርም ነው ስሙኝ ወይ ሶስት ወሮና እናቷ ጣለቻት እናቷ ስትጥላት የሶስት ወሮና ነው የገባባት የመንፈስ ሚገርመው ነገር መንፈሱ እየተናገረ ነው ባዶ አርጓታል እቺ ልጅ ከርታታ ነች እግዚአብሔር አምላክ ዛሬ መዳኗን ወስኖታል ዛሬ አሜን አሜን በሉ ባካችሁ አረባ ገሬዳ ሁለት አመት ሰርታ የሆነ ሰው ይብር ልካለት በሳብ ብሩ ቤት ሰርቶ መናምን አላቅሽም ብሎ ከሌሊቱ 4 ሰዓት አባረራት በጥፊ መጥ መንፈሱ ይሄንን ሁሉ የሚያረጋው የሚገርም ነው አሁን ስማኝ ሰዓታ አልቋል ጊዜ አልቋል ሰዓታ አልቋል ታይም አልቋል በስቸኳይ ይደጋግና አው ውጣ በጌታ በኢየሱስ ወልልታ ጥብጣባ ለኢየሱስ ክብር ተነሽቴ ሚገርም ነው ወጣት ነች ገና ሉክ ያለችበትን አጣቀም ተነሽ ቁሚ ተነሽ አይዞሽ ብድግበይ አንሷት አይዞሽ እህቴ ኢየሱስ ክርስቶስ ስሙ የተባረከ ይሁን ማነው ስምሽ እህቴ ማነው ስምሽ ስምሽ ማነው ትግስት አይዞሽ ብዙ ችግር እንደደረሰብሽ ስሚኝ ባዶ እንዳደረገሽ ገንዘብሽን እንደበላ እግዚአብሔር አይቷል ዛሬ አጋንንቶቹን ከላይሽ ላይ አውጥቷል ያንቺ ህይወት አንድ ብሎ ዛሬ ይጀምራል ስንት ብሎ አንድ ብሎ ዛሬ ምን ይላል ይጀምራል ቲጂ እንኳን ደስ አለሽ አሁን ምታለቅሽበት አይደለም አሜን ምንድነው እምነትሽ ኦርቶዶክስ እቺ እህቴ እቺ ልጅ እዛሽ የመጣችው ማነው ስሟ ጓደኛሽ ነች እንዳጋጣሚ ኦርቶዶክስ ነሽ ጌታ ኢየሱስ ክርስቶስን ትፈልጊዋለሽ መቀበል ትፈልጊያለሽ እሱ ነው ዛሬ ቸርች ሄዳለሁ ጌታ ሆይ በይ ጌታ ሆይ ወዳለሁ ዛሬ አንተን የህይወቴ አዳኝ አርጌ ተቀብያለሁ ስሜን በህይወት መዝገብ ጻፈው የራስህ አርገኝ ዓለምን ሰይጣንን ክጃለሁ አሜን ቅባት ትፈልጊያለሽ አንቺ የኢየሱስ ልጅ ነሽ አሁን ሚነካሽ የለም ኢየሱስ ይባረክ ኢየሱስ ደሳለሽ የሷን እስቲ ቀፈያት እሷ ጓደኛሞች ናቸው እየተላቀሱ ነው ቲጂ
እንኳን ደስ አለሽ። አንቺ ሀብታም ነው የምትሆኚ፣ ባለ ጠጋ ነው የምትሆኚ፣ ለሰው ትተርፊያለሽ። ሃሌሉያ! ኢየሱስ ይባረክ። አሜን። ወንድ ልጅ ተደግሞበታል። ወንድ ነው ግን ድግምት ላይ ወላ ያለ ጀቻቹ ነንሶ አንድ ሰው እሳት ይበል። ጀቻቹ ነንሶ ቀን አርጎ ምንድነው የሰራህበት ንገረኝ። እያንዳንዱ ነገር ምን እንዳረከው እንዴት እንደገባህበት ንገረኛው። ስራ እንዳይሰራ እሺ ቤቱ እንዳይባረክ እንዳይባረክ ሌላስ ሰው እንዲጣላ ሌላስ ሰው ራሱን እንዲጣላው እንዲጣላው ወንድሞቹም እንዲጣሉት እንዲጣሉት ይሄን ሁሉ ያረከው አንተ ነህ። እህቶቹም እንዲጣሉት እሱን ይሄን ሁሉ ያረከው አንተ ነህ። እንዲንከራተት ስንት ሆናችሁ ነው እሱ ላይ የተቀመጣችሁበት? ብዙ ነው። ብዙ ናችሁ? ብዙ ስንት ጊዜ ሆናችሁ ላይ ወላይ ሞት ብቻ የሚታይ ስንት ሆናችሁ? እንዲሞት ብቻ ነው። ስንት አመት? ብዙ አመት ከልጅነቱ ጀምሮ። ዛሬ ታይማቸው አለቀ፣ ስራቸው ኤክስፓየር ዳረገ። ባስቸኳይ ሊቀቁትና በናዝሬቱ ጌታ በኢየሱስ ክርስቶስም አው እልልታ ጨብጨባ ለኢየሱስ ክብር። ጨብጨባ ኢየሱስ ክብር። ነፍሴ ኢየሱስ ክርስቶስ ይባረክ። ተነስ ወንድሜ፣ ተነስ ቁም። ሉክ ሂስ ክራይ። እድለኛ ነኝ። አዎ በሉት፣ እድለኛ ነኝ። ጨብጨባ ለኢየሱስ ክብር። ኢየሱስ ይባረክ። ወንድሜ ከየት ሀገር ነው የመጣው? ከአዲስ አበባ። ከአዲስ አበባ ነው የመጣው? አዎ ከአዲስ አበባ። ማን ነው ስምህ? ተመስገን። ተሜ? አቤት። በቃ ሞት ነው የሚል ተኝተ በህልም ሞት ነው የምታየው። ከሰው ጋር አትግባባ። አዎ ሰው ካንተ ጋር አይግባባም። አዎ ሁሉ ጊዜ ለራስህ ይገርማል። አዎ የምትሰራው ነገር ሁሉ ግራ ገብቷል። አዎ ከማን ጋር ነው የመጣው? ብቻዬን ነው የመጣሁት። እንኳን ደስ አለ። አሜን። ተሜ አሜን። ለሄላ ያሉ ሌጊዮን ብዙ ናቸው። ሌጊዮን ቁጥር የሌላቸው አጋንንቶች ከልጅነት ጀምሮ ከሰው ጋር እንዳትግባባ የሚያደርጉ እርኩሳን መናፍስቶች ከላይ ላይ ወጥቷል። አሜን። እንኳን ደስ አለ። ጌታ ኢየሱስ ወልልታ ጨብጨባ ለኢየሱስ ክብር። አሜን። ስሙ ይባረክ። ተሜ በሰላም ሂድ። ኢየሱስ ክርስቶስ ካንተ ጋር ነው። አሜን። ደስ ይያለ። ጌታ ይባረክ። ከባድ መንፈስ፣ ነፍሰ ገዳይ መንፈስ፣ አገር ሚረብሽ መንፈስ ላይ ወላያል፣ ከተማ ሚረብሽ መንፈስ ሎክ አውሬ ነው ላይ ወላያለው። ጂሰስ ምን አረከው? ወይኔ ምን አረከው? ወይ ምንድነው ያሰብከው? እሱ ላይ በሱ መስራት ሽማርቄ አስቀምጠው። ወይኔ ጀምረው ነበርኩ። ጀምረው ነበር። ወይኔ ጀምረው ነበር። ወይኔ ጀምረው። ወይኔ በጌታ በኢየሱስ ክርስቶስ ስም ያለህን እቅድ ሁሉ ሰብስብ። አሁን ባስቸኳይ ልቀቀውና ጂሰስ
ወልልታ ጨብጨባ ለኢየሱስ ተነስ አሜን ተነስ ወንድሜ አይዞ ይሄን የመሰለ ጀግና ሰው ለሀገር የሚጠቅም ሰው እንደምን ከየት ሀገር መጣ የመጣው ተዚህ ነው ግን በፊት ታፈር ክልል የመጣው ካፈር ነው የመጣው አሁን ግን እዚህ ነው የምትኖረው አሁን እዚህ ነው የምኖረው ኢየሱስ ክርስቶስ እላይ ላይ ያለው ነፍሰ ገዳይ መንፈስ አንከራታች መንፈስ ከላይ ላይ አውጥቷል እግዚአብሔርን አመስግን ወንድሜ ከዚህ በኋላ ህይወት ይቀየራል ደስ ይበልህ ጌታን አመስግን ማን ነው ስምህ ኤፍሬም ኤፍሬም በሰላም ሂድ ጌታ ይባረክ